ከዚህ በመከተል መቼም የታክሲ ሹፌርና አንዳንድ ብዙም ደና አንዳንድ ደግሞ ችግር የሚያመጣ እንዳለ የሚታወቅ ነው በተወዳጅና አጋፋው ካሳሁን የስለ ታክሲና ስለ ይሆት ጉዞ አንዳንድ ነገር ይላጫል ከዛ በፊት ግን ስለ መንጃ ፈቃድ ነው ልንገራችሁ ሰሞኑን መገናኛ አካባቢ እንዱ ስመላለስ ነበር ያው መታቆት የመንጃ ፈቃድ ችግር ነው አውነቴና ወኔ መቼም አምሽረ መንጃ ፈቃድ የመኪና ለመንዳት ፈልጌ ነበር መኪና ለመንዳት በፈልግም ዳሩ ኢንፋክት ወነቴናው ሀርድ ነው ችግሩ መኪና ማሽከርከር ለካ እንዲከባር ነው መንጃ ፈቃድ ማውጣት ለካ እንዲከባር ነው ኩሽኔታ ሰገፋ ድሜ ያልቀ ነው ማንንም አይነግረኝም አምሽራው ካለው መቼም አሰጣኝና አናድደዋለሁ ማርሽ ቀይር ሲለኝ ፍሬን ረክታለሁ ፍሬን ረክስ ሲለኝ ክላክስ ነፋለሁ በዚያ ያያዘ እንኳን መንጃ ፈቃድ እኔ ሳላውጣም ቀበሌ ራሽን ካርድ መንዳት በደም ባልቻል ቋየኔ ጸባይ ሊፍት ሰጣለሁ ልጅ ሀገረብ ሳይ የመስናጥሩ ከባዱ ፈተና በኩሽኔታ ቃተኝ እንኳን በመኪና መኪና ስነዳ ከፊቴ ሲመጣ መንገድ አቋራጭ ትራፊክ ታዘበኝ በመስኮት ሳፋጭ አንድ ጎረቤቴ አያያዘን አይቶ የኔን ሁኔታ እቁም ተቀብሎ ገዛልኝ ኩሽኔታ የመንጃ ፈቃዴን ያገኘው አይነታ በጣም ተደስቼ ደስታ ያለልክ የጫጫውላቸው እዚህ መዘጋጃ ፋይፍ ትራፊክ ሰላም ያገናኘን መልካም አመት በዓል አመሰግናለሁ በሌላ ቀን እንገናኝ ፍርቦል ተጭናሃል ወይ ምንም ተሳፋሪ ሜዳ ላይ እንዳይቀር ሰብስበ ጫልኝ ከኛ ጋር እንዲበር ዳግም የነ መርከብ ዛሬ የሚያስፈልጋል መዳን የፈለገ ከኛ ጋር ይጓዛል ካሉት ወደ ቀርብ ነው ማለት ነው።
I'm gonna take you to the top. Feel the crowd that's on the beat. You wanna run?